كمريت تنستو تيتام مالونم لكواس بزو مسواتنا كفلار سسامة ودنيوش سلانتا سيناغرو بتقام لم سالي من ما ينسو سي اللب مونت شويت مونت لا اونت سوسنا كواس شجرالو اندي بدم شجرالو انكوان كواس غانديوم شجرالو نمت نورمالين شجرالو نورمالين شجرالو نورمال شجرالو مكنياتو تلك درجة لي مدرسة ميشلو كواس تشواتش بسو مكنيات تلك درجة لي سيدرسو نالا نعم كريستيانو رونالدو نايتون دونا كاهونا ديك ادرس نميسي سنتامت دي اني ساكا شونكوان عند هامت هل تشاوتو بزامت عون رونالدينيون مسالت كوكب دغمو باچرو يتكچبت النغر تاستوصالنا كذا تنست يوچ اگر كواس تشواتشين ي كواس يوتوچا سايون የህይወት ልምዳቸውንም ወደ ራስ የማዛመት ነገር አለ? አዎ ማለት ያው ኳስ ተጫዋች ስትሆን ከብዙ ነገሮች መቆጠብ አለብህ። ይሄ ለራስህም ስትል የምታደርገው ነውና ከእንደዚህ አይነት ነገሮች ነፃ ከሆንክ ረጅም ርቀት መጓዝ ትችላለህ። ብዙ አመትም መጫወት ትችላለህ። ስለዚህ በቃ ኳስና ኳስ በሚገባ ምን ሱስ አለብህ? እኔ ፕሌይስቴሽን ሱስ ነኝ። ፕሌይስቴሽን ነው? ፕሌይስቴሽን ላይ ከማን ጋር ትጫወታለህ ብዙ ጊዜ? አኔ ቤትስ ብራዘር አለ ከብራዘር ጋር ጨታን ወዴ ይቻሉ ሁሌ እሱ ነው የሚያሸነፈው ወይስ ታናሽ? አዎ ስለዚህ መደበኛውም ህይወት እንጀራህም ኳስ ነው መዝናኛህም ኳስ ነው? አዎ እነት ነው። የማን ደጋፊ ነው? እኔ አርሰናል ደጋፊ ነኝ። እንዴ አርሰናል ትቻው ነበር አርሰናልን ተመለስኩ እንደገና ሁኔታውን ሳየው አርሰናል ዘንድሮ ዋንጫ ይበላል የሚል ተስፋ አለ። እኔ ያው አርሰናል መደግፈው ያው ብዙ ጊዜ ዋንጫዎች ላይ ጥሩ ማርለን ግን ስለሚያዝናናኝ ኳሳቸው ዋንጫ በላም ማልበላም ለውብ ጨዋታቸው ስትል የአርሰናል ደጋፊን እንደገና ቸርስ። እሺ እንደገና አርሰናል በጣም በሚገርም ሁኔታ አንተ ወደ ዲሲ ዩናይትድ ከመግባት በፊት የዲሲ ዩናይትድ ዋና አሰልጣኝ ዋይኒ ሩኒ ነበር። አዎ ምናልባት እሱ ቡድኑን ከመልቀቁ በፊት ቢሆን ኖሮ ይሄ ፊርማ አሰልጣኝህም የሆነ ዋይኒ ሩኒ ነበር? አዎ እንደዛ ነው የሚሆነው። ስለዚህ በዚህ ትልቅ ሊግ ላይ ስትጫወት ሜሲም እዛ ስለሚጫወት ከሜሲ ቡድን ጋር ከማያሚ ጋር ማለት ነው ከኢንተር ማያሚ ጋር የመገናኘት እድል አለህ ማለት ነው? አዎ ዲሲ ዩናይትድ ከስድስት ወር በኋላ አላቸው ከማያሚ ጋር ዲሲ ላይ ያው ጆ እንዳለው እንዳወራንም አብሮን ያወራ ነበር አንተ ነው። ያ ትልቁ አላማም እዛ ላይ ዲሲ ላይ ከተማ ላይ ያሉት ኢትዮጵያውያን እንተናቸው ያው ደጋፊን ለመጨመር ይመስለኛል። እና ለኔ ያሪፍ አጋጣሚ ነው ኖርማሊ ማየትም ያው የሜሲ ማርናቂ ስለሆነ ባካል ለኔ ማየትም ትልቅ ነው። ስለዚህ እግዚአብሔር ከፈቀደ ከስድስት ወር በኋላ ኢንተር ማያሚ ከዲሲ ዩናይትድ ጋር ሲጫወት ከሜሲ አጌንስት ሆነ መጫወት እድል ይኖራል ማለት ነው ከገባ? ከገባ ኦ ይከናል ነው። አ ምክንያቱም ዲሲ ዩናይትድ አሜሪካ ቡድን ነው ኢንተር ማያሚም እንደዛ ነው ሊጉ አንድ አይነት ስለሆነ መገናኘት ተስፋ አለ። ከሜሲና ከክርስቲያኖ አለ ምክንያቱም አሁን በመልስ ውስጥ የሜሲ አድናቂ እንደሆነ ከብቶኛል። አ በብዙ ነገር አንድ አይነት ነን። አሁን ልዩነታችን ምንድነው? አንተ ዲሲ ዩናይትድ መጫወት ብቻ ነው እንጂ ከዛ ውጭ ያለው ነገር ስሜትና ፍላጎታችን በጣም አንድ አይነት ነው። በሚስተር ደረጃ የታያዘ ይመስለኛል ለው እንደ አይነት ፊርማዎች ተፈረሙ ሲባል በውጭ ዓለም ተጫዋቾች የሚያገኙት ገንዘብ ይታወቃል። ሱሪ አንተ እንዴት ነው? አይዞት ይሄዳል። ደና ነው እንደ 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 ሰው ነው እንዴ? አንተ እንዴት ነህ? ደና ነው አልታመመ እንደና ነው ቁጥር መጥራት ይከብዳል? አይ አይከብድም። ያው ሳምንታይ ስለሆነ ከፍያው እንደ ሳምንታው ምን ያህል ልታገኙ? የተሰና ገኛለ ያው ክለቡም ስላላሳወቀ እኔና ክለቡን ያው እነሱ ሲፈቅዱ ነው የሚታወቀው። ጆም ተጠይቆ ነበር ይሄን ጥያቄ። ጥሩ ነው ግን ያው እነሱ ፍቃደኛ ሲሆኑ ኦፊሻል ይሆናል። ግን ያው አንተ ቁጥሩን ታቀዋለህ ወይንስ ልክ ስትጫወት ሲከፍሉ ነው? አይ አቀዋለሁ ታቀው። እኔማ አቀዋለሁ። አንተ ታቀዋለህ? ጥሩ ነው ጥሩ ነው። አዎ ጥሩ ነው። አይ ጥሩ ነው።
አይ የገንዘብ ነገር ብዙ ጊዜ አጫቃጫቂ ነው ግን በውጮቹ ዓለም ስንሰማ ገሌ በሳምንት ምናምን ምናምን ስለሚባል ያንተ እንዴ ነገር ብለህ መትነግረኝ መስሎኝ እኮ ልፈልጥ ተዘጋጅቻለሁ ነው ብዙ ያለት ሁሉ እኮ የደስደስ ሰፈር ውስጥ እንዴት ነው የስፍንጥር አላስቸገሩ ያው ስመለስ ድንገት ደርሼ ስመለስ ያስቸግራለሁ ሲታወቀን አሁን ከዛ ወደዚህ አሁን በመፈራረም ራሱ እንኳን ደስ አላይ ነገር አለ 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 በሚገባ ነበር ያ ብዙ ጓደኞቼ ነው ጋብዣለሁ ቤት ውስጥ ስለዚህ ይቀና ተብለሃል ማለት ነው እኮ ባህላችን ነው ደስ የሚለው አይደል ሱሬ ያዩ ነበር አግብተሃል ወልደሃል ደስ ይላል ሁለት ልጆች አሉ ሁለት ልጆች አሉ አግብቷል ወልዷል እኔ በውጮቹም መቀናይ ነበር በጣም ልጆች ናቸው አንዳንዴ ምን አለ መሰለህ ሁለት አይነት ነገር አለ ያው የሰውየው ውሳኔ ነው ግን ቤተሰብ መመስረት ኃላፊነት ውስጥ ይከታል ይመስለኛል እና አሁን ዋንጫ ሲበሉ የውጮቹ ከነ ልጆቻቸው ነው የሚወጡትና እዴ አንዳንዱማ ማልጠብቀው አይነት አራት ልጅ ይዞ ይወጣል አሁን ማን ነው በጣም ያስደነገጠ የአሁን የቼልሲው ተጫዋች ስተርሊንግ ስተርሊንግ እንዲህ ይዟቸው ሲገባ እኔ እውነት የሰፈር ሰው የጎረቤት ልጆች ምናምን ነበር በኋላ ሰዓት ሲነግሩኝ ልጆቹ ናቸው እና እነሱ ሰማ እነሱም ያግዟቸዋል ቤተሰብ እንዲኖራቸው በቃ አሁን አንተ ከኳስ በኋላ ህይወት ወደ ቤት ነው ወይስ ከኳስ በኋላ የምትሄድባቸው ሴሌብሬት የምታደርግባቸው ቦታዎች አሉ? አዎ ብዙ ጊዜ አንድ ቦታ ነው የምንሆነው አሁን ቶርናመንት ነው አንድ ቦታ ነው ውድድሩ ብዙ ጊዜ አሁን አዳማ ላይ ከሆነ ያው ከጌም በኋላ ቤተሰብ ጋር ነው የምሆነው ወደ ልጆቼ ነው የምሄደው ወደ ሚስቴ ማለት ነው ባለቤት እንዴት ነው ትውውቁ? ያው የተዋወቅነው አዳማ እያለሁ ነው ቢ እያለሁ ነው የምንተዋወቀው የአዳማ ልጅ ነች እሷ የናዝሬት ነች ኦኬ ያው ከስምንት ዓመት በፊት ነበር ያኔ የምንተዋወቀው ልምምድ ቦታ ላይ ነው ቦታው አይ በፌስቡክ ነው ስማ ኦ ቺርስ እንደገና ይሄን እንደዛ በፌስቡክ ነው አንተ ነው መጀመሪያ ፍሬንድ ሪኩዌስት የላከው ናይ ስካነች ኦ ስትጫወት አይታ አዎ እሷ የታከለ የአክስታማች ልጆች ናቸው ታከለ አለማየሁን ካወቀው አዎ ቤተሰብ ናቸው እና ታከለ ሲስተሩ አርፋ እሱ ጋር ሄደን ነው የተያየ ነው ከዛ በኋላ ያዩኑ ነገር ወደ ፌስቡክ ከዛ ተቀበልክና ንግግር ተጀመረ እኔ ነኝ ጀመርኩታ አንተ አዎ ዛሬ እንዴት ነው አየሽኝ ሳገባ አሁን ደግሞ በዲኤስቲቪ ተላልፋል ይተላልፋል አዎ እሱ ራሱ ጥቅም ያለው ይመስለኛል አይደል በሚገባው ምክንያቱም ያያቸዋል ዓለም ያህል አፍሪካ የተለያዩ ሀገራት ያሉ ስለዚህ በደንብ ራስን ለማሳየት ስትል አሪፍ ነው በጣም ጥሩ ተጠቃሚዎች ናቸው በሚገባው በጣም ከዛ በሰርግ ተቀባችሁ አዎ በጣም ትልቅ ሰርግ ትልቅ ሰርግ የት ነበረ ናዝሬት ነበረ ሚዜዎች እነማን ነበሩ አሉ በዛብህ ነበረ አዎ ኳስ ተጫዋቾችም አሉ ኖርማል ጓደኞችም አሉ በዛብህ መላየው ነው አዎ አብረ ነበረ ፋሲል ምን ጫወተ እሱ ነበረ አንደኛ ሚዜ ማን አደመቀው አለ ያሬድ ይባላል አንድ ጓደኛ አለኝ በደንብ ጎበዝ ነው ከዛ ሁለት ልጆቻችሁ አፍርታችሁ አሁን በጣም ደስ ይላል በልጅነቱ አየህ ቤተሰብ ኃላፊነት ለባካችሁ ላለው ባንድ ባካችሁ የኳስ ተጫዋች እንትን ያየሁት ባልና ሚስት ስትሆን የት ነው ያለው ብላ ትደውላለች ለነገሩ ያንተ ባለቤት በጣም በፍቅር እንደምታወራ ገብቶኛል እኔም ስለዋራዋት የኛው ቀልድ ነው የት ነው ያለው ለመመት ላይ ነን ኳስ እየተጫወቱ እስኪ በረኛውን አገናኘኝ ትንሽ እስኪ አስራ አንዱ ነው እስኪ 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 ይሄን ያነሳሁት ብዙ ጊዜ ከቤተሰብ የመራቅ ነገር አለ ከቦታ ቦታ ነው የምትዘዋወረው ከልጆችና ከባለቤት ጋር ያለህን ቅርርብ አይጎዳብህም የተዟዟሩ መጫወቱ? አዎ ከባድ ነው በጣም በተለይ ለልጆች በጣም ከባድ ነው ትንሾቹ አሁን የመጀመሪያ ልጅ በጣም ነው የምታስቸግረው ምክንያቱም እያወቀች ስለሆነ አሁን ቶሎ ቶሎ ትፈልጋለች አባታና የኔ ፍቅር ደግሞ በጣም አለባት ያስቸግራሉ ያው ቪዲዮ ኮል ስላለ ብዙውን ነገር በዛ ነው የምናሳልፈው በቪዲዮ ኮል ስለዚህ ወይ አብረው እንዳይሄዱ ትምህርት ቤት አለ
የዚህም ደሞ ሌላ ህይወት አለ እንደ ዝም ብዬ ባንተ ጫማ ላይ ሆኜ ህይወትን ሳስበው ከበድ ይላል ከበድ ይላል በጣም ለቤተሰብ አስቸጋሪ ነው ስለ ሱሬ ኳስ ቁጥጥር አንድ ቆንጆ ፎቶ አገኘውና ሰዎች ሲቀባበሉት ይሄንን ታስተውሷል አይ ያሳለ ነው ከሲዳማ የተጫወተን ይዘው ነው ኳሱ ከዛ ገባ የኳስ ነው አይ አይደለም ተቀበዬ አቀበልኩኝ እኔ አሲስት አረጋለሁ አሲስት አረጋለሁ ስለዚህ ለኢትዮጵያ ብሔራዊ ቡድን ያጅ ተጫወተ ለብሔራዊ ቡድን 4 አመት ሊሆን ነው ስትጫወት እየተጫወትኩ ዋው አሁንም ለአሜሪካኑ ዲሲ ዩናይትድ ተጫውታለህ እንጂ ሀገረ በምትፈልገው ወቅት መተ ደግሞ ሀገረ ለማገልገል ዝግጁ ነህ ለሚገባ ብዙ የሚቀረኝ ነገር አለ ከጓደኞቼ ጋር ማሳካት ያለብኝ ናሽናል ቲም ላይ ብዙ ነገር አለ አሁን ዲሲ አካባቢ ያላችሁ ዲኤምቪ ኤሪያ ላይ ዲሲ ዩናይትድ ሲጫወት ልጃችን ሱሬ ያው እንግዲህ ሱራፌል የሚለው ማሊያ ለብሶ ሲገባ የኢትዮጵያን ባንዲራ ይዛችሁ የመጣን ነው መፈረም ከተሰማ በኋላ ከአሜሪካ አልተደወለም አሉ እዛ ወዳጆች አሉ ብሔራዊ ቡድን ከሄድም በኋላ በነገራችን ላይ እዛ ያሉ ሰዎች በጣም መልካሞች ናቸው በተለይ አዲስ አበሻ ሲመጣ የሚቀበሉበት መንገድ በጣም ነው ደስ የሚለው ትሪታቸው በጣም ደስ ይላል እና ብዙ ወዳጅ አፍርቼበታለሁ ባለፈው በሄድንበት ጊዜ እና ያው ሲቀበሉኝም ያው በጣም ደስ ብሏቸው እንደሚሆን እርግጠኛ ነኝ እኔ አሁን የጨነቀኝ ምን መሰላችሁ ፈርሞ የሚሄደው ለ3 አመት ነው የባለቤት እና የልጆች ነገር እንዴት ነው አሁን እንድታለቅሳት እኔ ጥያቄ መጠየቀ እንዴት ነው ለ3 አመት ነው የፈረምከው አዎ ለ3 አመት የቤተሰብ ጣፈንታም ነው አዎ እነሱ ባጭር ጊዜ ውስጥ ይመጣሉ ወደኔ በነገራችን ላይ እኔ ሱሬ ቤተሰብ ነኝ እንሄዳለን ለማለት አብረ ለአሜሪካ ለጉጉት የተነሳ ስለዚህ የምታርፈው አሁን ዲሲ ዩናይትድ በሚያዘጋጅልህ ካምፕ ውስጥ ነው ሁሉ ነገር ተሟላ ነው ሁሉ ነገር ተሟላ ነው ቡድን ተጫዋቾቹን እንዴት ነው ተዋውቃቸው ወይስ እንዴት ነው ተዋውቃቸው እዛው ነው ተዋውቃቸው እዛው ነው ከተለያዩ ሀገራት የመጡ ተጫዋቾች አሉበት አይደል አሉበት አዎ ስለዚህ ይሄንን ትልቅ ቡድን የመጀመሪያው ኢትዮጵያ ስትቀላቀል አንተ ነህ ማለት ነው ልብህ ምን ይነግራል ምክንያቱም ያንተ ስኬት ማለት የብዙዎቻችን ስኬት ነው በነገራችን ላይ አበበ በቂላ ባይኖር ኖሮ ኃይለ ገብረስላሴ ቀነኒሳ አንበሳ ነደራርቱን የማግኘት እድላችን በጣም ጠባብ ነው ይሄ መጀመሪያ ላይ የሚወጣው ሰው ነው አሁን ብራዚል ይሄን ሁሉ እንዳሸነ የፈላ ተጫዋቾች ምን ያው አርጀንቲና ይሄን ሁሉ ምን ያውቆ የተወሰኑ ተጫዋቾች ወጥተው ባመጡት ውጤትና ድልም ነው ሱሪ አንተ ትልቅ ኃላፊነት ያለብህ ይመስላል ያን ኃላፊነት ለመወጣት ምን ያህል ዝግጁ ነህ አዎ ለኔ ይሄ ከባድ ኃላፊነት ነው ምክንያቱም የመጀመሪያ ስትሆን ካንተ ብዙ እንደሚጠበቅ አንተ ነው ማሳያ የምትሆነውና እኔ በደንብ ሰርቼ እዛ እጄ በደንብ ሻይን ካረኩ በኋላ ብዙ ጓደኞቼ ደግሞ ወደዛ እንደዚህ አይነት ተጫዋቾች አሉ ወይ ማስባል እንዳለብኝ ይስማኛልና ግዴታዬ ነው የታሰው ትልቅ ኃላፊነት አለብኝ ስለዚህ ያንተ ስኬት ያንተ ብቻ ሳይሆን የሌሎች መሆኑን አስበዋል ማለት ነው ለሚገባው እንደ የቀና በሉ ተረኛው ተስፋ ይሄ ሜዳሊያ ፌስቡክ ገጽ ፌስቡክ አለ አለኛ ቀድሚያው እንደነገርከኝ ነው በዛው ቀጥለዋል አለ ምን ያህል ተከታዮች አሉ ጓደኞች አሉ አዎ ብዙ ጓደኞች አሉ ጓደኞች አሉ ፌስቡክ ላይ ነው ፎቶ ያገኙት ፕሮዲውሰሮች ምንድነው ይሄ አሁን የመጨረሻው የሽኝት ፕሮግራም ላይ ፋሲል ከነማ ያሰጠኝ ስጦታ ነውና የወርቅ ሜዳሊያ ነው ከኋላ ስም ያለ ከማሊያ ቁጥሬ ጋር ተጽፎበታል ና ላገለገልኩበት ያው ኖርማሊ ፋሲል ቤት 6 አመት ነው ይሄ 6ኛ አመት ላይ ነው ውላፍርሰው ነው ሰደን ክለቡ ዲሲ ዩናይትድ አው ውላፍርሰዋል ውላፍርሰዋል አው ሲፈርስ ራሱ ዝም ብሎ አይፈርስም ማለት ዝም ብሎ አይፈርስም አው ማፍረሻውን ይታወቃል ክለቡና ክለቡ ነው የሚያቁት እሱም ደሞ ሚስተር ነው እሺ ወደ ወርቁ እንመለስ እሺ ስለዚህ ይሄ ሙሉ ለሙሉ ወርቅ ነው አው ሙሉ ለሙሉ ወርቅ ነው እነሱ ናቸው የሰጡኝ ይህንን ሜዳሊያ ነውና የመጨረሻ ሴሌብሬሽን የሽኝት ፕሮግራም ላይ ተለቀሳችሁ በሚገባ አይኛም ይቅናን ብለናል ለእነት
ቤታውን የማማሊያ አለ ማለት ብዙ ጊዜ ከትልልቅ ተጫዋቾች ጋር ከተጫወታችሁ በኋላ ማሊያ የመለዋወጥ ነገር አለ አይደል? መጥቶልኝ አቅም ማለት ያው ትልልቆቹን መፈልጋቸውን ተጫዋቾች ባገኝ ከነሱ ጋር አስባለሁ ግን ያው ከአፍሪካዎቹ ጋር እነሱም እንደኛ ናቸው ማሊያ ላይ አይሰጡም አይሰጡም አሁን ከኮት ዲቮር ጋር ተጫውታ ነበር አይደል? እንደውም እንዳሸነፈን ትዝ ይለኛል። ፔፔ ሁሉ ነበር ማማ ነበሩ ጨዋታው ላይ ብዙ የሚታወቀው ፔፔ ነው። ፔፔ ካርሰናል አው ትልቆቹ በዛ ሰዓት ፔፔ ነው የመጣው በጣም የሚታወቀ ያን ጨዋታ ሸንፈናልና ከአፍሪካን ተጫዋቾች ጋር ማሊያ ለመለወጥ እነሱም ጋር እንትን አለ? አይ የለም ይቻላል መለወጥ የተለዋወጠ ተጫዋች አለ ያው እኔ ጋር እንትኑ የለም ለማለት ዱና አላገኘም። አው እኔ ማል እንትን አላ አሁን ግን ከማ ጋር መለወጥ ነው ኖርማሊ ፋብሪጋስ ሜሲ የፋብሪካስ እንኳን አለቀ በቃ የፋብሪካስ ጉዳይ መስገብ ወደ ፍላጎቴ ነው ፍላጎቴ የነበረው አሁን ግን አንድ ልም ይሳካልላ ምክንያቱም ከሜሲ ጋር መለወጥ ፈልጋለህ ከሱ ጋር ደግሞ እንደ እግዚአብሔር ፍቃድ ከስድስት ወር በኋላ ተጫውታላችሁ እምትገባው አግብታ ሳምን አንድም የሜሲን ቲሸርት ለመቀበል አባሚ እንደገና ቸርስ እሺ ያው እንግዲህ ስራፌል በሚገርም ሁኔታ ኢትዮጵያን ወክሎ ወደ አሜሪካን ይሄዳል። አሜሪካን ያለችው ኢትዮጵያኖች ተቀበሉት ነው ምንለው ይቀናህ ብለናል። በደንብ ያገር ውስጥ ምግብ ያስክ አላ የነሱም ፓስታና ፒዛማ ብቻ እንዳትበላ ለነገሩ አለ እነሱም ለስፖርተኛ የሚሆን ነገር ያዘጋጃሉ። ግን አሁን ከኢትዮጵያ ባለቤት ወይ ቤተሰብ የሚያዘጋጅልህ ምግብ አለ? አዎ ብዙ ያዘጋጁልኝ ጭኮ ጭኮ ጦጦ በጣም እኔ ራሱ በጣም ከጭቆ ጋር እንዲነ አጭቆ የበረሃ ጓዴ ቆሎ ዳቦ ቆሎ አለ ትርቆሽስ አለ እንዴት ወሳኝ መሰለ ድርቆሽ አለ በተለይ አሜሪካ ላይ ድርቆሽ ወሳኝ ነው ቆሎ ወሳኝ ነው ቡና ጠጣለህ ጠጣለህ አዎ ይፈቀዳል እኛ ኖርማል እዚህ እንጠቀማለን እዛ ያለውን እንግዲህ የጄች ነግራለሁ አዎ ያው እንግዲህ እንኳን ደስ አለህ ለስድስት ወር የሚሆን የቡና ስጦታ ዋይልድ ኮፊ አበርክቶልሃል። ለዋይልድ ኮፊ በተለይ ወዳፍ የምትገባ ነገር ላይ ጥንቃቄ አድርግ። አሁን ተጫዋቾቹን ሰሰማን እንዴት ነው በዶፒንግ በምን አንዳንዱማ ተጫዋች ለራስ ምታት ኪኒኑ ሊወስዶ ሁሉ ነገር ያጋጥማል ደዛ? አዎ እንደዛ በመዳኒት ምናምን ማይፈቀዱ መዳኒቶች አሉ። በተለይ ቡና ላይ ንጹህ ቡና ካላገኘ የሚቀላቀልበት ነገር አለና አለዛ እኮ ነው ዋይልድ ኮፊ አልኩት። እሺ ንጹህ ቡና ብዙ ስፖርተኛ ቡና ስለሚጠቀም ቡና ላይ ብቻ ነገሮች ብዙ የምግብ ባለሙያዎች ያሉበት ክለብ ከሌለ ትንሽ ያስቸግራል። ስለዚህ አሁን ምንም ነገር ወዳፈ ከመግባቱ በፊት ደውለ ይሄን ልብሰድ ማለት ግዴታ ነው ማለት ግዴታ ነው። ምን ዶፒንግ እንደሚሆንባ አይታወቅም አይታወቅም። ያው እንግዲህ ሱሬ በሚቀጥለው ሲመጣ ከድል ጋር እንደሆነ እንደምን ተስፋ እናደርጋለን እንዲቀና ነው እኛም እንመኘው። ያንተ ስኬት የብዙዎቻችን ስኬት ነው። በአሜሪካን በተለይ ዴንቨር አካባቢ ያላችሁ ኢትዮጵያን ሱሬን ዲሲ ዩናይትድ ሲጫወት ገፍታችሁ ሱሬ ይያልን እንደግፋለን። እንግዲህ ለመገናኘት ያብጣን ዛውን መጣለን። እሺ ይቀናበሉት ሱሬ ከልባም ሰላም።